bersama Wawan, Wawan Nafas Kedus, Ahadu Amrak, Amin. Kebur Abad Hacin, Lika Sultanat, Komus Abad Umar Desan, Abau Menakosat, Rukahanat, Ahau Diakonat, የቤተ ክርስቲያን ጌቶቿ ምእመናን አባቶች እናቶች ወንድሞችና እህቶች እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር የምስል የሚታያችሁ የድምጽ የሚሰማችሁ በቀጥታ ያላችሁ በየቤታችሁ ሆናችሁ ያላችሁ ሁሉ ሰላም እግዚአብሔር ሁላችን ጋር ይሁን እንደምን አላችሁ ሰማይን ያመሰሶ ከነግሱ የዘረጋ ምድርንም በውሃ ላይ ያለ ካስማ ከነልብሱ ያጸና ደመናን ያለ ድምፅ የሚመራው አየርን ሳይታይ የሚያስጉዘው የሚታየውንም የማይታየውን ሁሉ የፈጠረ ኃያሉ አምላክ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ለተወሰኑ ደቂቃዎች የምንማርበት የትምህርታችን ርዕስ እንደዚህ የምትፈሩት ለምንድን ነው? በሚል ኃይለ ቃል ይሆናል። ሰው ለሰው አስተዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልቡናችሁ ጽላት ይጻፍላችሁ በአእምሯችሁም ይቅረጽላችሁ ለኔ ምስጢሩን ለእናንተም አስተዋይ ልቡናን ያደላቸው የነቢያት ሐዋርያት የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት ከሁላችን ጋር ይሁን። ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራዴተ መዓት ሰዓሊተ ምሕረት ምዕራገ ጸሎት መዓዛ ቅዱሳን ማምላክ ወዳዲተ አምላክ በምልጃው አትለየን። የሊቀ መላእክት ቅዱስ ገብርኤል ጥበቃ በሁላችን በሀገራችን በሕዝባችን በመላው ዓለም ሁሉ አድሮ ይኖርልን። እንደዚህ የምትፈሩት ለምንድን ነው? ይህንን ያለው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ አላቸው። ቅዱሳን ሐዋርያት ናቸው። እንደዚህ የምትፈሩት ለምንድን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ሲጠይቅ የእኛን ባህሪ ሳያውቅ ቀርቶ አይደለም። እንደውም ከመቤታችን ቅድስተ ቅዱሳን ከሥጋዋ ሥጋ ከነፍሷ ነፍስ ተነስቶ በዚህ ምድር ላይ እያለ እንደምታውቁት እሱ ራሱ ነፍሴ ታወከች ሲል ሰምተናል። ነፍሴ ታወከች፣ እስከ ሞትም ድረስ አዘነች ብሏል። ባህሪያችንም ሳያውቀው ቀርቶ አይደለም። ብርሃነ ዓለም ቅዱስ ጳውሎስ እንዲህ አይነት ሊቀ ካህናት አለን ይላል። ድካማችንን የሚያውቅ ይላል ድካማችንን የሚያውቅ አባት አለን፣ ስሙ ለዘላለም የተመሰገነ ይሁን። በገዳመ ቆሮንቶስ ሳይውል ሳያድር ከተጠመቀ በኋላ 40 ቀንና 40 ሌሊት ጾሟል። ወጾመ 40 መዓልተ ወ40 ሌሊተ ቅዱስ ማቴዎስ በጻፈው ወንጌል ምዕራፍ 4 ቁጥር 2 40 ቀንና 40 ሌሊት ጾመ ወእምዝ ተርኅ ከዛ በኋላ ተራበ። ሰማችሁ? ስንት ቀን ጾመ? 40 ቀንና 40 ሌሊት ከዛ በኋላ
ተራበ። ራብ የሚጀምረው መቼ ነው? 40ኛ ቀን ላይ ወይስ የመጀመሪያ ቀን ላይ? 40 ቀን ሁሉ ጾሞ ከዛ በኋላ ተራበ ሲል እንዴት ብሎ መጠየቅ ያስፈልጋል? ራብ የሚጀምረው የመጀመሪያ ቀን ስለሆነ። ለማንኛውም እንዳልኳችሁ ለምንድነው እንዲምትፈሩት ያለው እሱ ባህሪያችንን ባህሪ አድርጎ ስለረሳ በስጋው ተርቧል፣ በስጋው ተጠምቷል፣ በስጋው ደክሟል። ግን ባህሪውን ለማወቅ አባቶቻችን እንደሚያስተምሩን ቤተክርስቲያን እንደምትነግረን የኔና የናንተ አምላክ ኢየሱስ ክርስቶስ ረቂቅ ዘም ረቂቅ ነው። ረቂቅ ዘም ረቂቅ ነው። ተመልከቱ። እርሱ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አንድ ነው። አብ ረቂቅ ነው። ወልድ ረቂቅ ነው። መንፈስ ቅዱስ ረቂቅ ነው። ረቂቅ ዘም ረቂቅ ነው። አባቱ ረቂቅ ነው። እሱ ረቂቅ ነው። ይህንንም ሲያሳየን በኅቱም ድንግልና ተጸንሶ በኅቱም ድንግልና ተወለደ። ከድንግል ማርያም ክብርና ምስጋና ለስም አጠራሩ ይድረሰው። ረቂቅ ዘእም ረቂቅ ነው። አንደኛ። ሁለተኛ እሱ ዘኢይርህብ ነው። እም ዘኢይርህብ ነው፣ ከማይራበው እሱ የማይራበው ከማይራበው ነው። ይህም ደግሞ ሲሆን 40 ቀንና 40 ሌሊት በገዳመ ቆሮንቶስ ጾሞ አሳየ። የማይራብ ነው። በአርባኛው ቀን ተራበ ሲለን ግን አዎ፣ የዲያብሎስን ፈተና አዎ፣ ወቀርበ ዘያመክሮ የሚፈትነው ቀረበ ይላል። ድል ይመታው ዘንድ ስለ እኔና ስለ እናንተ ነው እንጂ እርሱ አምላካችን ኢየሱስ ክርስቶስ ዘኢይትገሠጽ እም ዘኢይትገሠጽ ነው። ሶስተኛው የማይመረመር ነው። አይመረመርም። በማክሰኞ ሊጦን ካህናት የሚደግሙት ጸሎት አለ። እኛ የምንጸልየው ጸሎት ስምከ ሕያው ዘኢይመውት ትጉህ ዘኢይደቅስ እንላለን። የማይሞት ስም ሕያው ይሆንክ የማታንቀላፋ እንለዋለን። ክብርና ምስጋና ለስም አጠራሩ ይድረሰው። አንድ ጊዜ ቅዱስ ጴጥሮስ ጌታን ትተኛለህ ወይ ብሎ ጠየቀው። ቅዳሴ ማርያም ስታስቀድሱ ሰምታችሁ ከሆነ ለጴጥሮስ እንዳሳየው ይላል ደጉ መነኩሴ አባ ሕርያቆስ በረከቱ ይደርባችሁ፣ ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው ይላል። በትርጓሜው ላይ ቅዳሴውም ላይ የለም። በግልጽ ያለው መጽሐፈ ቀለሚንጦስ ላይ ነው። የቅዳሴውም ትርጉሙን እንዳሳየው ብቻ ብሎ ዘሎ ነው የሚያልፈው። ቀለሚንጦስ ላይ በመጽሐፈ ቀለሚንጦስ ከሰማንያ አንዱ በአንዱ ላይ ግን ያሳየዋል። ጴጥሮስ ጌታን ጠየቀው ትተኛለህ ወይ አለ። ከዛ ጌታ ምን አደረገ መሰለህ? ያዝ አለና የዓለምን ካርታ ሉድ ለጴጥሮስ ሰጠው። የዓለምን ካርታ ለጴጥሮስ ሰጠውና አውቆ ጴጥሮስ ላይ እንቅልፍ አመጣበት። ጴጥሮስ ያችን እንዲያዘ እንቅልፍ መጣበት። የጠየቀው ጥያቄ ምንድን ነው? ትተኛለህ ወይ ታንቀላፋለህ ወይ? ትጉ ዘኢይደቅስ የማያንቀላፋ ትጉ ነው እሱ። ጴጥሮስ ግን ጠየቀ። ባለሟል የፈለገውን ይጠይቅ። ወዲያው ጴጥሮስ ላይ እንቅልፍ ሲለቅበት ቅዱስ ጴጥሮስ እንደ ማንጎላጀል ሲል ልትወርቅ ስትል እንዲያዛል። አሀ አታንቀላፋም አለ። የማያንቀላፋ አምላክ ክብርና ምስጋና ለስም አጠራሩ ይድረስ ነው። የማይመረመር አምላክ የኔና የእናንተ አምላክ የሚመረመር አምላክ አይደለም። ብዙዎች ሊመስላቸው ይችላል። የኦርቶዶክስ አምላክ አይመረመርም፣ የተዋህዶ አምላክ አይመረመርም፣ የክርስትና አምላክ አይመረመርም። የሚሰራውን የሚያውቅ የለም። በስልጣኑ ሽረት የለበትም፣ በመንግስቱ ህልፈት የለበትም። የምድር መሪዎች፣ የምድር ነገስታት ዛሬ ቢታዩ ነገ የሉም። ለዘላለም የሚኖር የኦርቶዶክስ አምላክ ግን ለዘላለም ከብሮ ይኖራል። እግዚአብሔር ውስጥ ተጠራ መቅደሱ እግዚአብሔር ዘላለም በመቅደሱ ነው ያለው ይላል። ክብርና ምስጋና ለስም አጠራሩ ይድረሰው። እስቲ ተናገሩ። እግዚአብሔር ለዘላለም በመቅደሱ ነው። ከ25 ዓመት በፊት ብቸኛ ሰው ነበርኩ ቃል ሳስደግም። አሁን ብዙ መምህራን አይቻለሁ ቃል ሲያስደግሙ። ድሮ ምን ማለት ሆኖባል ነበር። አሁን ግን ብዙዎች ላይ ይቻለሁ። ዘኢይትገሠጽ እም ዘኢይትገሠጽ የማይመረመር ሲያሳይ በውሃ ላይ እየተራመደ ሄደ። የማይመረመር ያንተ አባት ያንቺ አባት ክብርና ምስጋና ለዘላለም ይድረሰ እሱ ነው። ለምንድን ነው የምትፈሩት ያለው እሱ ነው።
ውሃ ላይ ነው ይህን ጥያቄ ጠየቀው? ባህር ላይ ነው ይህን ጥያቄ ጠየቀው? ለምንድን ነው መስፈርት? ይገርማል። እሱ እኮ አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃን ዘእምብርሃን ነው። ጸሎተ ሃይማኖት ደግሞ ብርሃን ዘእምብርሃን ብርሃን ነው። በደብረ ታቦር ገለጠ። እሱ የኔና የእናንተ ብርሃን ነው። ለምንድን ነው የምትሰሩት? ይህንን ያወቀ ያ ዳዊት ነው። ያልብ አምላክ ዳዊት ምን አለ? መዝሙር 26 ላይ ብርሃን ዘእምብርሃን መሆኑን እግዚአብሔር ስለሚያ እግዚአብሔር ያመርህሊተ ምንትኑ ያሰርሃኒ ወያድነኒን ያለው እኮ ከነቀጥላችሁ ተናገሩ። እግዚአብሔር ያበራልኛል፣ ምን ያሰራኛል? ለዛ ጌታ ልጅ አልፈራም ነው የሚለው እግዚአብሔር። ምእመን አለ ህይወት ምንትኑ ያደነግጸኒ፣ ምንም ነገር አያስደነግጠኝም ይላል። ክብርና ምስጋና ለስም አጠራሩ ይድረሰው። ብርሃን ዘም ብርሃን ነው። እሱ ህይወት ነው፣ የሁላችን ህይወት ነው። አልዓዛርን ከመቃብር ሲያወጣ አይተነዋል። ህይወት ዘእም ህይወት፣ እሱ ህይወት ነው። የኔ እናንተ ህይወት ማን ነው? ማን እሱ? ስሙ የተመሰገነ ነው። ይሄን አልኩና እንግዲህ ምን ያስፈራችኋል ወዳለው ልወስዳችሁ ነው። ቅድም ስለ ማቱሳላ ሰምተን ነበር። ማቱሳላ ማለት ሞት ተፈናዊ ይለዋል የግዕዙ ትርጓሜ። እስመ በመዋዕሊሁ ተፈነ ወሞት፣ በእሱ ዘመን ሞት ተልኳልና። ሞት ክርስቲያንን አያስፈራው። ቅድም ሞትን እንድታውቁ እንድታስታውሱት መምህሩ አስተምሯችኋል። እንደውም እቅር ታደርጋላችሁ ወይ እድር የገባችሁት ልትሞቷል ደግሞ ብላል። አብዛኛው ሰው እድር የገባው ዘመድ የሞተ ብሎ እንጂ ለራሱ ነው። እንደ ቅድም እኔ ስሰማችሁ ነበር ጉዳችሁን። ጉድ ለምንድን ነው የምትፈሩት? መጀመሪያ ምንድን ነው የሚያስፈራ? ቅድም ምን ብዬ ነበረ? ልብ አምላክ ዳዊት የተናገረው እግዚአብሔር ያበርልኝ ምንትን ያፈራሃል፣ ምን ያስፈራኛል? ድገሙና ንገሩኝ። ምን የሚያስፈራን አለ? ለምን መሰላችሁ? የእግዚአብሔር ልጅ ነኝ፣ ምን ያስፈራኛል ነው ያለው። የማን ልጆች ነን? ስለዚህ ምን ያስፈራኛል? ማን ነው የሚፈራ? እግዚአብሔር የሌለው ይፈራ እንጂ እግዚአብሔር ያለው ኦርቶዶክስ አይፈራም። የተዋህዶ ልጅ አይፈራም። ልንገራችሁ፣ አንድም ሐዋርያ ከኋላ አልተወጋም። አንድም ሐዋርያ ከኋላ አልተወጋም። ከፊት ነው የተወጋው። አልሸሸማ ከኋላ የተወጋ ሐዋርያ የላትም። ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱሳን በሕይወታቸው ያሳዩ ያ ቶማስ ዘመርአስ ሁሌ ያነሳዋለሁ። ቶማስ ዘመርአስ ከ318ቱ ሊቃውንት አሪዎስን ካወገዙት አንዱ ቅዱስ አባት 22 ዓመት ለጣዖት ካልሰገድክ ብለው እየመጡ እጁን ይቆርጡታል፣ እየመጡ እግሩን ይቆርጡታል። 22 ዓመት እየቆረጡት ለጣዖት ሰዉት። ዛሬ ካድ ሲሉት አልክድም፣ ዛሬ ካድ ሲሉት አልክድም። ቢላ ይዞ ሲመጡ ምንትኑ ያፈራሃኒ፣ እግዚአብሔር ያበርህሊተ፣ አምላኬ እግዚአብሔር ነው፣ የእናንተን ሰይፍ አልፈራም፣ የእናንተን ዱላ አልፈራም ይል ነበረ። ክብርና ምስጋና ለእግዚአብሔር ይድረሰው። ምን ያስፈራችኋል ነው ጥያቄው። ጥያቄው ግን ቅድም እንዳልኳችሁ ብዙ ነገር ይሁበት ነገሩ የሆነው በሶስት ወንጌላዊ ሀገር ካገኙታላችሁ ይህን ታሪክ። በመጀመሪያ ወንጌላዊ በማቴዎስ ምዕራፍ 8 ላይ ታገኙታላችሁ ከቁጥር 23 ከ37። በሁለተኛ ወንጌላዊ በቅዱስ ማርቆስ ላይ ታገኙታላችሁ ማርቆስ 4 ከ35 ጀምሮ። እንደገና በሶስተኛ ወንጌላዊ በቅዱስ ሉቃስ ታገኙታላችሁ ምዕራፍ 8 ከቁጥር 22 ጀምሮ። ታሪኩ እንዲህ ነው። የእግዚአብሔር ቃል እንዲህ ይላል፣ መንፈስ ቅዱስ በእኔም በእናንተ ላይ ይደር። በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ደግማችሁ ንገሩኝ። በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። በምን ጊዜ? በመሸ ጊዜ። ወዴት እንሻገር? ምን ሊሻገሩ ነው? ባህር። ከዛ ምን ሆነ? ህዝቡን ትተው በታንኳ እንዳይወሰዱ ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበል በታንኳይቱ ይገባ ነበር። ብርቱ ምን ተነሳ? አውሎ ነፋስ። ምን አመጣ? ማዕበል። አንድ ምሽት፣ ሁለት ባህር፣ ሶስት አውሎ ነፋስ፣ አራት ማዕበል። ሰማችሁት? አያስፈሩም? እነዚህ ውሸታም ካልሆናችሁ አያስፈራም። እኔ ራሴን እፈራለሁ። አያስፈሩም? እነዚህ ምሽት አያስፈራም? ማዕበል አያስፈራም? አውሎ ነፋስ አያስፈራም? ባህር ላይ በጨለማ መሄድ አያስፈራም? እነዚህ ናቸው የሆኑት። ይሄ ሁሉ የሆነ ታዲያ ምን ያስፈራችኋል? እንዴት ይላል ጌታ።
ይገርማል እኮ ከዛ በኋላ ምን ሆነ እርሱ በስተኋላዋ ትራንስጀንደር ሰው ተኝቶ ነበር ብዙ ጊዜ ሰሙታ ጋጭንቃ ከዛ ነቁና ስንጠፋ አይገድህም እንዴ አሉት ጌታ ጀልባ ላይ እኮ ነው ያለው ያንቀላፋ መስሏቸዋል ተኝቷል ስንጠፋ አይገድህም አሉ ተነሳ እንዲህ አለ እንዲህ የምትፈሩ ስለምን ነው እንዴት ስምነት የላችሁም አላቸው አሁን ያልኳችሁ ነገሮች አቸው አንደኛ ምሽት ሁለት ባህር ሶስት አውሎ ነፋስ አራት ማዕበል እነዚህ ምሽት ላይ ተከሰቱ እነዚህ ሁሉ ሲሆኑ ጀልባውን ውሃው ሳናውጻት ጌታ ግን ተንተርሶ ተኝቶ ነበር ስንጠፋ አይገድህም ምን ብለው ሄደው ቀሰቀሱት እሱም ተነሳ እናንተም ለተጎደላችሁ እናንተም ለተጎደላችሁ ለምንድን ነው እንደዚህ የምትፈሩት አላቸው ፍርሃት ምን ጋር ነው የሚሰማችሁ የሳይንስና የኦርቶዶክስን ትምህርት ልዩነት ልንገራችሁ ዜጋ ስለ ፍርሃት ሳይንስ ምን እንደሚልና ኦርቶዶክስ ምን እንደሚል ለማንኛውም ጥያቄ ፍርሃት ምን ጋር ነው የሚሰማችሁ ምናችሁ ነው የሚሰማችሁ ፍርሃት ምናችንም ልባችሁን ድንጋጤስ ድንጋጤ ምን ጋር ነው የሚሰማችሁ ይሄ ቤተክርስቲያናችን ትምህርት ነው ፍርሃት ድንጋጤ ራአት የሚባሉ ነገሮች አሉ ፍርሃት ልብ ላይ ነው ድንጋጤ ጭንቅላት ላይ ነው ራአት ጉልበት ላይ ነው ሳይንስ ምንድን ነው የሚለው በነገራችን ላይ ፍርሃትና ድንጋጤን ሳይኮሎጂው ራሱ ያምታታል ፍርሃትና ድንጋጤን አንድ አይነት ያደርጋቸዋል ፍርሃት ለምሳሌ የሚሰማው ይላል ፍርሃት ጭንቅላት ውስጥ ነው ተረረም ጎን ያለ እንደ ባቄላ ፍሬ የሚመስል አንድ አለ አሚግዳላ የሚባል ፓርት ኦፍ ዘ ብሬን ነው እና ፍርሃት በሳይንሱ ጥናት አሚግዳላ ላይ ነው አሚግዳላ ይሰማል ብለ ያስባል እኛ እዚህ ይሰማል የምንለው በቤተክርስቲያናችን ትምህርት ድንጋጤ ነው ድንጋጤ እዚህ ጋር ስደነግጡ ምን ይሰማችኋል ስደነግጡ ምን ታደርጋላችሁ ስደነግጡ ምን እንደምታረጉ ሰውነታችሁ አንድ ነገር ወዲያው ያመጣል ቢያንስ ሶስት ነገሮች ይሄ በሳይንሱም የተረጋገጠ ነገር ድንጋጤ ነው አንደኛ ክቡ ማለት ድርቅ ማለት ፍሪዝ ማለት ክቡ ድንግጥ ሁለተኛስ አንዳንድ ሰዎች ምን ታደርጉ ይችላል ፈትለክ አለ ላጥሩ ምትለው አንድ ነገር ቢያስተነግጥ ሳታቀቁ ድንገት የሆኑ ሰዎች ይሄ ፕራንክ የሚያርጉ አንዳንድ ሰዎች አሉ ዝም ብለው የሚሮጡ ሰዎች ዝም ብለው የሚሮጡ በተለይ አንድ አረብ ፕራንክ ትንሽ የሚያዝናና አይነት ሰው አለ የሆነ ጥቁር ቀረጥ ይዝና ሰው የመሰበሰበ ታይታችሁታል አላህ አክበር ይልና ይጥልና ፈትለክ ይላል ፈትለክ ከነሱም ተከተለ አላየፍኩም ይሄን ፕራንክ የአረብ ፕራንክ አንድ እንደዚህ በቃ ቴሮሪስት ብሎ ነው የሚያስበው ሶስተኛው ድንጋጤ ወዳው ሲመጣ ለአንድ ነገር ትዘጋጃላችሁ አንዳንድ ሰው ለጦርነት ፍሪዝ ራን ፋይት እነዚህ ናቸው መጀመሪያ ክቡ ድርቅ የሚል ሰው ይኖራል ሲደነግጥ አንዳንድ ደግሞ ወዲያው ዝግጁ ይሆናል ሊቧቀስ አንዳንድ ደግሞ ማንም አይዘውም ቀነኒሳ አይደርስበትም እሱ ሲሮጥ አይታችሁ አላችሁ በፍርሃት በቃ በፍርሃት ፈትለክ የሚል ሰው ደንግጡ እነዚህ በሳይንስ የተጠኑ ጥናቶች ናቸው ርእሳችን ምን ነበር እንደዚህ ምን ያስፈራችሁ ምንድን ያስፈራችሁ እንደዚህ የሃይማኖት ሰዎች ከሆነ ኦርቶዶክስ ተዋሕዶ ቤተክርስቲያን የትምህርቴን አጋማሽ ጨረስኩ ወደ ማጠቃለያ ልመጣ የኦርቶዶክስ ልጆች የተዋሕዶ ልጆች ለእናንተ ለሐዋርያቱ ነው ሐዋርያት ናቸው ሐዋርያት ልጆች ናቸው ምን ያስፈራችኋል መጀመሪያ ልንገራችሁ መርከቧ ኦርቶዶክስ ተዋሕዶ ናት መርከቧ ኦርቶዶክስ ተዋሕዶ ናት መርከቧ ውስጥ ማን ያለው ኢየሱስ የለም አለ ደቀ መዛሙርት የሉ አለ መርከቧ ኦርቶዶክስ ተዋሕዶ ህዝብን ወደ ገነት መንግሥተ ሰማያት የምታሻግር ናት ወደ ማዶ ወደ ማዶ ወደ ገነት ወደ መንግሥተ ሰማያት ለመግባት ግን እዚህ ምድር ላይ ያሉ ፈተናዎች አሉ።
አንድ ምሽት ሁለት ባህር ባህር ይናወጣል ዓለም ተናወጣለች ሶስት አውሎ ነፋስ አራት ማዕበል ሰማችሁላችሁ ኦርቶዶክስ ተዋህዶ ቤተክርስቲያን ጀርባ ሆነች ጀርባ ውስጥ ኢየሱስ አለ ለሰማጣራሉ ክርስቶስ ጋር ይጓብራካችሁ ደቀ መዛሙርት ሁሉ በረከታቸው ሁላችሁ ላይ እንደዘናብ ይሆናል መርከቢቱ ውስጥ ግን ምን መጣ አውሎ ነፋስ ተነስቶ በዛ ጨለማ መርከቢቱ ውስጥ ይገባ ነበር ይገባባታል ፈተና ኦርቶዶክስ ተዋህዶ ውስጥ ይመጣል ፈተና ብርቅ አይደለም ለኦርቶዶክስ ፈተና አንተ ለብርቅ የመሰለ አንብበህ ማታቅ ገርል ማታቅ ድርሳን ማታቅ ከሆንክ ፈተና አዲስ ወልዳል ለኦርቶዶክስ ፈተና አዲስ አይደለም አይተናቸዋል እነ ጳውሎስን አንገታቸው ሲቆረጥ አይተናል እነ ጴጥሮስ ቁልቁል ሲሰቀሉ አይተናል ብዙዎችን በእምነታቸው ጸንተው ሲያሸንፉ ኦርቶዶክስ ጋር መሸነፍ ስለሌለ ለምን የአሸናፊ እግዚአብሔር እናት ሆይ እንላለን ድንግል ማርያምን ልጇ ደግሞ አሸናፊ ነው ክብርና ምስጋና ለዘላለም ለእግዚአብሔር ይድረሰው ታዲያ ተዋህዶ ቤተክርስቲያን ጀልባይቱ ኢየሱስ አለባት ተቀመጣ ሙርቶል ግምን ተወራለች ተታወቀች ማይበል ይመጣል ነፋስ ይመጣል ከዛኛ ደግሞ ምን መስለናል የጠፋን ይመስለናል ስልጣፋ ይገድም እንደገና ደግሞ ያን ይመስለናል ጌታ የተኛ ይመስለናል ዘይ ነውም ነው ያንቀላፋ ይመስለናል ዘይ ደቀስ ነው ተመልከቱ ግን ምን ይሆናል መሰላችሁ ያስፈራል አዎ ያስፈራል ተቀመጣ ሙርቱ ፈሩ አዎ ያስፈራል ጸለማ ያስፈራል ምሽት ያስፈራል አሁን ለፋሲካ ያስፈራ ማይበላ ያስፈራ ባህር ላይ በጨለማ ሜዳ ያስፈራ ያስፈራ ማዕበል ሲነሳ ወዴት ነው ተነሱና ሄደው ቀሰቀሱ ጮሁ ጮሁና እኔና እናንተ ድርሻ አምላካችንን መጥራት ብቻ ነው እቺ ተዋህዶ ቤተክርስቲያን በቀን ውስጥ የተመደቡ መላእክታን ነው የሚጠብቋት አንተ መስሎሃል በር ላይ ያለው ዘበኛ መስሎሃል በየቀኑ መላእክት ይጠብቋታል ክብርና ምስጋና ለእግዚአብሔር ይድረሳል በቅዳሴ ሰዓት በቅዳሴ ሰዓት ይልቁንም በቅዳሴ ሰዓት ደግሞ እጥፍ ድርብ ሆኖ መላእክት እጥፍ ድርብ ሆኖ ይወርዳሉ ተመከሩ ሚመጠን ግርምት ዛቲ እለት ይላል ቄሱ ሊቀድስ እቺ ቀን ምን ያህል የምታስፈራ ናት ይላል መንፈስ ቅዱስ የሚወርድባት እቺ ቀን ምን ያህል የምታስፈራ ናት ቅዱሳን መላእክት የሚመጡባት በትህትና ንቁ ይላል ቄሱ ኦርቶዶክስ ተዋህዶ በጠመንጃ ኦርቶዶክስ ተዋህዶ በሰው ኃይል አይደለም እልፍ አላፋት ሆኑ በቅዱሳን መላእክት የምትጠበቅ የእግዚአብሔር ቤት ናት ክብርና ምስጋና ለእግዚአብሔር ይድረሰው ብዙ ሰው ግን ይሄንን ይዘነጋል ምን ያስፈራችኋል ተመልከቱ ለሚሰራው ለእግዚአብሔር መንገድ ነው የሚሻለው ምእመናን እናንተስ በሕይወታችሁ ምን ያስፈራችኋል አንድ ቃል እንደራችሁ ጳውሎስ ያለው በረከቱ ይደርብን ዕብራውያን 12 ላይ ምን ለምትፈሩት እናንተ እኮ በቅዱሳን የተከበባችሁ ናችሁ የእምነታችሁን ፈጻሚ ክርስቶስን ይዩት ይላል የተከበባችሁ ናችሁ በቅዱሳን እንደው ቀጥታ ቃሉን ላንብበው እናንተም ከዛ ሰምታችሁ ተከትላችሁ አንብቡ ከዛ ሰባት ልጆች ፈልጋለሁ እዚህ እንዲመጡ ሰባት ወጣቶች ዕብራውያን ምዕራፍ 11 ላይ የሚነግራችሁ ቅዱስ ጳውሎስ እንዴት እግዚአብሔር ቅዱሳኑን እንዴት እንደጠበቃቸው ከሰይፍ ስለት ከሚነድሳት ይገርማል እኮ የእግዚአብሔር ሥራ ከባዕድ ጭፍሮች የባዕድ ጭፍሮችን አባረሩን ከሰይፍ ስለት አመለጡ እያለ የሚነግረን እንደው ምን ይላል እስመ ሕጹረ መቲየ ጊዜ እኮ አጠረ እንጂ ብዙ ነግራችሁ ነበረ ይላል ዳንኤል በአናብስታፍ አንድ ቀን ለአንድ ቀን ተጣለ አንድ ጊዜ ለሰባት ቀን ተጣለ አናብስቱ አልበሉትም ለምን ገብርኤል መልአክ ወረደ የአናብስቱን አፍ ዘጋ የተዋህዶ ጠባቂ ገብርኤል ነው የእሳቱን ኃይል ያጠፋው ገብርኤል ነው አናንያ አዛርያ ሚሳኤልን ያዳነው ገብርኤል ነው ገብርኤል እኮ ያንተም አባት ነው ያንተ እኮ ጠባቂ ነው ምን ያስፈራሃል ምን ያስፈራሻል ክብርና ምስጋና ለእግዚአብሔር ይድረሰው አሃ የሞት ደብዳቤ ተላከባችሁ የሞት ደብዳቤ መጣባችሁ ታዲያ ምን ያስፈራችኋል የሞት ደብዳቤ ቢመጣ ምን ያስፈራሻል ስሰሙ አልኖራችሁም እንዴ ባህራን ይገደል ብሎ የሞትን ደብዳቤ ስለም ይዞ ስለም መንገድ ላይ ሚካኤል ጠበቀው አሳየኝ አይ አደራ ነው ከፍ አድርገው እፍ አለበት ይሙት ነበር ሲሄድ
ሕያው ሆኖ ይኑር ንብረቴ ይውረስ የተዋህዶ የሞት ደብዳቤ ወደ ሕይወት ነው እንጂ የሚለወጠው ሞት በተዋህዶ የለም ክብርና ምስጋና ለእግዚአብሔር ይድረሰው ሞት የለም በተዋህዶ ምን እንደሚያሰራ የሚካኤል ልጅ አለ ምን እንደሚያሰራ ሻንቺ አፎሚያ እህት አፎሚያ እኮ እህትሽ ነች እናትሽ ናት ሚካኤል መጥቶ ምንድን ነው ያደርግላት ልንገራችሁ ኦርቶዶክስ መሆን ልበ ሙሉ መሆን ኦርቶዶክስ መሆን ጽኑ መሆን ነው ኦርቶዶክስ መሆን ብርቱ መሆን ነው ኦርቶዶክስ መሆን አንደኛ መሆን ነው ሁሌም መምራት ነጋዴ ከሆንክ አንደኛ ገበሬ ከሆንክ አንደኛ ተማሪ ከሆንክ አንደኛ ሰራተኛ ከሆንክ አንደኛ ኦርቶዶክስ አረሚስማው አንደኛ ማለት ነው ክብርና ምስጋና ለእግዚአብሔር ይድረሳል ምን ያሰራሃል ስለዚህ ሐዋርያው ቅዱስ ጳውሎስ ያን ሁሉ ነገረንና በመራፍ 12 ላይ ምን ብሎ ነው የሚነግረን እግዚአብሔር እንዴት በቅዱሳኑ እንደሚደግፋችሁ ነው ከኔ ቀጥሎ ሁላችሁም ቃሉን ተናገሩት አሁንም አምላካችን መንፈስ ቅዱስ በእኔና በእናንተ ይሁን እንግዲህ ቀጥሎ እነዚህን የሚያህሉ ምስክሮች እንደደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ደስ የሚያሰኝ ቃል ነው። ክብርና ምስጋና ለእግዚአብሔር ይድረስ። እንደ ደመና በዙሪያችን የሚከቡን አለ። ኦርቶዶክስ ማለት እንዴት እንደሆነች ቅዱሳን መላእክት እንደሚከቧት አንተ እንዴት እንደሚከበው አንቺ እንዴት ቅዱሳን እንደሚከባት ሰባት ወጣቶች በፍጥነት ሰባት ወጣት በፍጥነት ሉዛ ሁሉ በፍጥነት ሰባት የዛት ሆኑ ታያቸዋለህ እነዚህ እነዚህ እኮ ስለ ገንዘብ እኮ አይደለም የእግዚአብሔር ቃል ለዓለም እንዲደርስ የሚያደርጉ ናቸው እኮ እዚህ ያለው ሰው የሚያስበው ገንዘብ ነው እናንተ ለእግዚአብሔር ቃላት ያስረክባል በረከቱ ቤታችሁ ብላላችሁ ለሚሰማ ሁሉ በረከት ነው ምስቲ ይታያለሁ ስንት ናችሁ እዚህ ጋስቲ እሺ አንተ መሃል ሆነ ቆይ ልጅ ፍደፊት ቆም ኑ በጎን በጎንና በጎን ኑ በዚህ አልበቃም የቦታ ኋላ ነው ኦርቶዶክስን እና ራስን ልታይ ፈልጋለ በመስመሩ ሰባት ነው ፈልግ ቀጥሎና በመስመር ቆም ማሉን አንተ ጋሪ ለፈስከው አያቷቸው ይሄ ነጠላ የለበሰው ከነሱ ይለያል ይሄ እንደ ኦርቶዶክስ ይሁን እንደ ቤተክርስቲያናችሁ እንደ ተዋህዶ ይሁን ይሄንን ጋቢ ለብሶ ያለው ወይም ራሳችሁን እንደሱ ይሁን ይሄ ሰው በግራው ሶስት ጠባቂ አለ በቀኙ ሶስት ጠባቂ አለ አልተጠበቀም ይሄ ሰው እናንተ ጠባቂ ትመስላላችሁ እንደነቃሉ በመላእክት እኮ በቅዱሳን መስያችኋል እጅህን አጣምራል ያለመራዳት መለከት ይለዋል እጅ ማጣመር ፈኑ ደ ከያለው ሄድንና ይሄ ሰው እዩት ኦርቶዶክስን እንደዚህ ሰው ይዋል ተዋህዶ እንደዚህ ሰው ይዋል አሁን ግን ይሄ ሰው ከጎንና ከጎን የሚመጣ ያጠቃው አያጠቃው ድንገት ከፍትና ከዋላት ይመጣበት አያጠቁትም የለማ ጠባቂ ከፍትና ከዋላ በሉ እናዚህ መሃል ሁን እናንተ እጃችሁን ተያዛችሁ ክብስ ነው መሃል ሁን እጃችሁን ተያዙና ክብስ ነው ይሄንን የሚነግር ሐዋርያው ጳውሎስ አያሁን ምንድነው ቅድም ያነበባችሁ ዕብራውያን 12 ላይ እነዚህን የሚያክሉ ሰማይታት ቅዱሳን አባቶች እንደ ደመና ዙሪያችንን ካኑልን ምን ያሰራናል ያለው ይሄ አንተ ነህ የተዋህዶ ልጅ ሆይ የተዋህዶ ልጅ ስሚ መላእክት ቅዱሳን እንደዚህ ከባቸው ማንንም አይነካቸው ከላይ ደግሞ ማን አለ ራሱ እግዚአብሔር አለ ክብርና ምስጋና ለእግዚአብሔር ይድረሰው ዙሪያችሁ እንደተከበባችሁ ናችሁ ምን ያስፈራኛል ወልስቱ ተከበበ ቅዱሳን ምን ያስፈራል ታዲያ ፈራው ትልኝ ኦርቶዶክስ እንደዚህ ናት እኛ ይመስለናል አቤት ኦርቶዶክስ ላይ ያልተነሳ የለም እኮ ዋና ጠላቷ ዲያብሎስ ነው ሊያጠፋት ግን ብዙ የተነሱ አንዲት እምነት ከመጀመሪያው ጀምሮ ሊያጠፋት ያልተነሱ የሉ እነ ፈርዖንም ከዚህ ነው የሚደመሩት
እነቄስ አሪዮስም ከዚህ ነው የሚደመሩት። እነቄስ ንስጥሮስም እነ ፓትርያርክ መቅዶኒዮስም ከዚህ ነው የሚደመሩት። እነ ሰባሊዮስ እና ሉናሪዮስም ሊያፈርሷት መጡ። የውጭ ጠላት ተነሳባት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግብጽ ዘመተባት። መሐዲስ ዘመተባት። ሱዳን ዘመተባት። ጣሊያን ዘመተባት። ከውስጥም ከውጭም ተነሱባት። አመር ግራን ተነሳባት። ደብት ጉብት ተነሳችባት። ኦርቶዶክስ ተዋሕዶ በኢየሱስ ክርስቶስ የተመሰረተች በቅዱሳን ላይ የታጠረች ማንም የማይነካት ለዘላለም የተከበለች በእግዚአብሔር ክንድ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ምስጋና ለእግዚአብሔር ይድረሰው። ምን ያሰራችኋል? ስለዚህ በእምነታችን በምንኖርበት ዘመን ሁሉ በክርስትናችን በምንኖርበት ዘመን ሁሉ ከእግዚአብሔር ጸጋ ጋር ኑሩ እንጂ የሚያስፈራችሁ ነገር የለም። የፍርሃትን ሐሳብ ግን አምልጡት። የፍርሃትን ሐሳብ ተውት። እንደ ሰዶም ናቁት። እንደ ገሞራም ተውት። ጸጋ እግዚአብሔር ይጠራችኋል። ሁላችሁንም ጸጋ እግዚአብሔር ይጠራችኋል። ወእለሰ አስበረቶሙ ጸጋ እግዚአብሔር ወጹ ለማዓለም በሰዓቶሙ። የእግዚአብሔር ጸጋ የጠራቻቸው ፈጥረው ካለም ወጡ። እሱን ብቻ ወቁበት። ሃይማኖትና ምግባርን ያዙ። ሁለቱ የወግ ቃዎች ሃይማኖትና ምግባር ናቸው። በከመ ወጣ ሎጥም ሰዶም፣ ሎጥ ከሰዶም እንደወጣ፣ ወከመ ገብረ ኤልሳ ነቢይ፣ ኤልሳ ነቢይ ያደረገው፣ እናንተም ጸጋ እግዚአብሔር ትጠራችኋለች። ከጫት ውጡ፣ ከሐሽሽ ውጡ፣ ከዝሙት ውጡ፣ ከርኩሰት ውጡ፣ ከጣዖት ውጡ፣ ከሰይጣን ውጡ፣ ከዓለማዊ ርኩሰት ውጡ፣ ከዘር አስተሳሰብ ውጡ። የእግዚአብሔር ጸጋ ከፍ ያደርጋችኋል። አሁንም ከፍ ያደርጋችሁ እግዚአብሔር። እናንተ የተዋሕዶ ልጆች ምን ያስፈራችኋል? አንዳንዴ ኑሮ አያስፈራም? አያስፈራም? ኑሮ ይሄ ማዕበሉ ነፋሱን አነሳ፣ እሱ ምን ያስፈራል? ኑሮስ ሲወደድ ሕይወት ሲመር ምን ያስፈራችኋል? የዛ ጌታ ልጅ የእግዚአብሔር ልጆች ምን ያስፈራችኋል? ሁለቱን አሳ አምስቱን እንጀራ የባረከ እግዚአብሔር ቤታችሁ ይግባላችሁ። ምን ያስፈራሻል? የተዋሕዶ ልጅ ምን ያስፈራሃል? አንተ የኦርቶዶክስ ልጅ አለቀ ወይኑ? ቤታችሁ ባዶ ሆነ? እንደዛ ሴት ምንም የለኝም በቤት እንዳለችው ሆነ? እንግዲያው የድንግል ምልጃ አለላችኋል። ልጅ ወዳጅ ወይን ጠጅ አልቆባቸዋል እንዳለች የእናንተን ቤት ተመልከታ። ቤታችሁ ምን ይሆንላችሁ? ምን ያስፈራችኋል? የተዋሕዶ ልጆች ቅድም እንዳየነው ጠላት ቢነሳ፣ አለማውያን ቢነሱ፣ በውስጥ በውጭ ፈተና ቢሆን ቤተ ክርስቲያን እኮ እኔና እናንተ እንደው ሆነን እንጂ የሚጠብቃት እኮ እግዚአብሔር ነው። ስለዚህ ምን ያስፈራችሁ? ለዚህ አላቸው፣ አትፍሩ፣ በምንም ነገር አትፍሩ። እግዚአብሔር ድንቅ አምላክ ነው። በመጀመሪያዊ ክፍል ትምህርታችን አዎ ሞት ይመጣል፣ ሞት አለ። ክርስቲያን ግን ሁሌ የሚያስበው ትንሣኤን ነው። ከሞት በኋላ ሕይወት አለ ነው የሚለው። ክብርና ምስጋና ለእግዚአብሔር ይድረሰው። የግሪክ ሰዎች በነ ሶቅራጥስ ፍልስፍና፣ በነ ፕሌቶ ፍልስፍና፣ በነ ኤርስቶትል ፍልስፍና የተማሩ ነበሩ። የእኛ ፍልስፍና ግን ይበልጣል። ወሆረ በፍርፋዴ ውስተ ተፈልስፎ አምላካዊት ይላል። አምላካዊት ፍልስፍና ደግሞ አለች። የግሪክ ሰዎች ከሞት በቀር ሌላ ነገር አልታያቸውም። ከሞት በኋላ ሌላ ህይወት አልታያቸውም። ኢየሱስ ክርስቶስ መጣ። ህይወት ዘር ህይወት የአራት ቀን ሬሳ ላዛርም የዕለት ሬሳ ለተያ ረስም ተነስ ተነሽ ሲላቸው ያንን የመበለቲቱን ልጅ በናይን ከተማ ለከ እብለከ ወሬዛ ተንስ ሲለው የሞተው ሰው ብድግ አለ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ሞት አያስፈራንም። ለምን? ትንሣኤን ነው የምናያት እኛ። አቤል ሞተ ብለው ሲፈሩ የነበሩ የአቤል ደም ያጥምቀን ያስምጠን እያሉ ሲምሉ የነበሩትን ሄኖክን አመጣና ወይ ተረክበ ለሞት አለ። ሄኖክ ለሞት አልተገኘም አለ። የሄኖክ ልጆች ለጥፋት አትገኙም። የሄኖክ ልጆች ለሞት አትገኙም። የሄኖክ ልጆች ለሲኦል አትገኙም። የሄኖክ ልጆች ለዲያብሎስ አትገኙም። እናንተ የምትገኙት ለሙሽራው ለኢየሱስ ክርስቶስ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር አለ፣ እግዚአብሔር አለ፣ እግዚአብሔር ሰውሮታልና ለሞት አልተገኘም። ሄኖክ እግዚአብሔር ይሰውራችኋልና ለሞት አትገኙም። ምን ያስፈራችኋል? ታዲያ ግሪክ ሰዎች መጡ፣ ኢየሱስን ልናየው እንወዳለን እያሉ ከአቴና ወደ ኢየሩሳሌም መጡ። ወደ እስራኤል ምን
ሰምተው ከሞት ያነሳል ብለው ከሞት ያነሳል መጡ ጌታ ኢየሱስ ለነየም ወዳለና ከሞት በኋላ ህይወት የሚሰጥ ሆኖ አውቀው ኦርቶዶክስ ተዋህዶ ቤተክርስቲያን ልንገራችሁ ስለሞት እንኳን ቀብራችን ራስጌያችን ወዴት ነው ራስ ወዴት ነው አረሊቀ ሰልጣና መልስ የለም መስለኛ ቀብር ላይ ራስ ወደ ምዕራብ ወይስ ወደ ምስራቅ ሁሉም የኦርቶዶክስ ተዋህዶ የሚቀበረው ራስ ወደ ምዕራብ ለምን ክርስቶስ ሲመጣ ልክ ወደ ፀሐይ መውጫ አይደለ ፊታችን በቅዳሴ ላይ ለተነብሩ ተንስኡ የተቀመጣችሁ ተነሱ ውስተ ጽባህ ነጽሩ ወደ ምስራቅ ተመልከቱ ምስራቅ የፀሐይ መውጫ ምስራቅ እመብርሃን ምስራቅ ጾት የታተመች የተዘጋች የተቆለፈች በር የመቅደሱ በር ድንግል ማርያም ወደ ምስራቅ ተመልከቱ ኢየሱስ ከምስራቅ እነሆ ፀሐይ እንደምትወጣ ከድንግል ማርያም ተወለደ ወደ ምስራቅ ተመልከቱ ምጽአትን አስቡ ፀሐይ ከምስራቅ ብርንጭ ብላ እስከ ምዕራብ እንደምትታይ አመጣጡ እንዲህ ነውና ወደ ምስራቅ ይሁን ትንሣኤ ዘጉባኤ ላይ የኦርቶዶክስ ልጆች የተዋህዶ ልጆች ሞት የማይዛቸው መቃብር የማይዛቸው ሙስና መቃብር የማያበሰብሰብ እኛ ሁላችን በክብር እልል ብለን ነው የምንቀበለው ኢየሱስ ክርስቶስን ስሙ ለዘላለም የተመሰገነ ይሁን ምን ያስፈራኛል ምን ያስፈራችኋል ሞት ምን ያስፈራችኋል አያስፈራችሁ እንግዲህ እንዲህ ነው ኦርቶዶክስ ተዋህዶ ቤተክርስቲያን የተመሰረተችው በእግዚአብሔር ነው የጸናችው በእግዚአብሔር ነው የምትኖረው በእግዚአብሔር ነው ልጆቿ እናንተ ደግሞ ከዋክብት ጌጦቿ ጸንታችሁ ኑሩላት ምን ያስፈራኛል ምን ያስፈራችኋል ኑሮ ክርስቶስ አለ ኃጢአት በአንድ ቀን በደል የሚደምስሰው እንደ ኃጢአት ከሆነማ የለህም አሁን በቸርነቱ ነው ኃጢአቱ የሚያስፈራው ሰው አለ ምን ነው አቡነ ዘበሰማያት መርገም እኮ ነው ወደ መምህረ ንስሐ መቅረብ እኮ ነው ኃጢአታችሁን እፍቀዋለሁ ደመስሰዋለሁ ማልቀስ ብቻ እኮ ነው ያ ጴጥሮስ እንደጠየቀ ሙሴም ጠየቀ እኮ እግዚአብሔር ሆይ ትበላለህ እበላለሁ ትጠጣለህ እጠጣለሁ ምንተ ትበል ወምንተ ትሰት ምን ደግሞ ትበላው ምን ደግሞ ትጠጣው አለ ሙሴ እግዚአብሔርም መለሰ ሙሴ አለው ኃጥአመኝስ መብልዕየ ውእቱ ኃጢአተኞች ንስሐ ሲገቡ እኔ ምግብ እሱ ነው ዋን ይገር ሰተይ ወጡ ሲያለቅስ ታለቅስ የኔ መጠጥ እሱ ነው ሁሉንም መመራቸዋለሁ መንግስት ያሳገባቸዋለሁ ኦርቶዶክስ መንግስተ ሰማያት የሚገባ ትውልድ ለዘላለም ለዓለም በረከት የሆነ ትውልድ ምንም ነገር የማያስፈራው በኢየሱስ ክርስቶስ ላይ የተመሰረተ በድንግል ምልጃ ላይ የጸና ትውልድ ነው አሜን በጊዜ